libéré par son peuple avec le concours. ፈረንሳይ የአፍሪካ መንግስታትን ስታስገለብጥ ነው ያኖረችው። Condominium franco-britannique, territoire sous tutelle de la France. የምታሰፍራቸው ወታደሮችም ቢሆኑ በአፍሪካ ሰላም ከማውረድ ይልቅ የወሲብ ወንጀል ፈጸሙ የሚል ስሞታ ይሰማባቸዋል። የፈረንሳይው መሪ ኢማኑኤል ማክሮን በድንቁርናና ኋላቀርነት ተዘፍቃ እንዴት የሚል ሆነ? የፈረንሳይ ዘላለማዊ ብዝበዛ በአፍሪካ ሲልከን አፍሪካ ድረገጽና ሌሎች በርካታ የአፍሪካ መገናኛ ብዙሃን እየተቀባበሉት አንድ ዘገባ ፈረንሳይ በቀድሞው የአፍሪካ ቀኝ ተገዥዎቿ ላይ በርካታ ግፍ ትፈጽማለች ሲል ያትታል። ፈረንሳይ አሁንም የቀድሞ ቀኝ ተገዥዎቿን ተበዘብዛለች የሚለው ይህ ዘገባ የነገሩን መነሻና ታሪካዊ ዳራ በዝርዝር ያስረዳል። ውድ የሳሎን ቲዩብ ተከታዮች እንደምን ሰነበታችሁ? አብይ ሰይድ ፈረንሳይ በአፍሪካውያን ላይ ስለምትፈጽመው ብዝበዛ በዝርዝር ያጠናቀረልን መረጃ አለ። አብራችሁን ሆኑ። Paris, Paris outragé, Paris brisé, Paris martyrisé, mais Paris libéré, libéré par lui-même, libéré par son peuple avec le concours. Guinée. በፈረንጆቹ 1958 ላይ ነው የጊኒው ፕሬዝዳንት ሴኩ ቱሬ ከፈረንሳይ የቅኝ አገዛዝ ሀገራቸውን ነጻ በማውጣት አዲስ መንግስት መመስረቱን ይፋ ያደረጉት። ይህን መቀበል ያቃታቸው የፈረንሳይ ቅኝ ገዢዎች ግን አጸፋቸው አደገኛ እርምጃ መውሰድ ሆነ። 3000 ፈረንሳውያን ከዚያች ሀገር ነቅለው ወጡ። በጊኒ ይገኙ የነበሩ በፈረንሳዮች የተሰሩ ነገሮች በሙሉ ወደ ፓሪስ ተጋዙ። ማንቀሳቀስና ለማጋዝ ያልቻሏቸውን ተማሪ ቤቶች፣ ክሊኒኮች፣ ትራክተሮች፣ ህንፃዎች፣ መኪኖችና ሌሎች ንብረቶችን ደግሞ አንድም ሳይቀር አወደሙ። መጋዘኖችን ከነ ንብረቶቻቸው አጠፉ። የቤት እንስሳትን ጨፈጨፉ። ሌላው ቀርቶ በማዕድ ቤት የነበረን ምግብ እንኳ በመመረዝ ነው ጥለው የወጡት። ፈረንሳዮች ይህን መሰሉን ጨካኝ እርምጃ በጊኒ ላይ የወሰዱት አገሪቱን ለማሽመድመድ በማሰብ ብቻ ሳይሆን ለሌሎች የአፍሪካ ቀኝ ተገዥዎቻቸውም ማስጠንቀቂያ ለመስጠት ነበር። የፈረንሳይ ቀኝ ተገዢዎች ከባርነት ነጻ እንወጣለን ቢሉ ውጤቱ አስከፊ እንደሚሆን የፓሪስ ባለስልጣናት በጊኒው ድርጊታቸው ገለጹ። ይሁን እንጂ ይህ ያልበግራቸው የጊኒው መሪ ሴኩ ቱሬ ከባርነት ይልቅ ከነድህነቱ ነጻነትን እንመርጣለን ሲሉ ታሪክ የማይረሳው ንግግር አደረጉ። Vous faites montre de personnalité. On s'immiscera dans vos affaires intérieures. On parlera de droits de l'homme. Droits de l'homme, droits de l'homme, droits de l'homme. Mais combien d'années nous avons passé dans le carcan de la domination étrangère? On nous arrêtait, on nous fusillait, on nous emprisonnait, on nous licenciait sans indemnité. Quand nous étions accidentés, on nous foutait à la porte sans récompense. Et on ne parlait pas en ce moment de droits de l'homme, n'est-ce pas? ቶጎ ከዚህ መሰሉ የጊኒ ጣፈንታ ትምህርት የቀሰሙት የቶጎው የመጀመሪያ ፕሬዝዳንት ሲልቫነስ ኦሊምፒዮ በበኩላቸው ለሀገራቸውም ሆነ ለፈረንሳይ ይበጃል ያሉትን እርምጃ ወሰዱ። የጊዜው የፈረንሳይ መሪ ሻርል ደጎል ያረቀቁትን የቀኝ ግዛት ውል ለመፈረም የተገደዱት ኦሊምፒዮ አገራቸው ፈረንሳይ የሰራቻቸውን የቀኝ ግዛት ውርሶች ለመጠቀምና በየአመቱ ኪራይ ለመክፈል ይስማማሉ። በዚህ የተነሳ ፈረንሳይ ቶጎን ሳታፈራርስ ለመውጣት ፈቅዳለች። የቶጎ መሪ ይህን ውል ያሰሩት አገራቸው ከፈረንሳይ ቀኝ ነጻ እንድትወጣ በማሰብ ቢሆንም ውጤቱ ግን ዘላለማዊ ባሪያ ነበር ያደረጋት። በ1963 ቶጎ የነበረባት ዕዳ መጠን የበጀቷን 40% ያክል ደረሰ። የቶጎ ኢኮኖሚ መንኮታኮቱና በእግሩ አለመቆሙ ያሰጋቸው ፕሬዝዳንት ኦሊምፒዮ በጊዜው ፍራንክ ፎር ፍሬንች አፍሪካን ኮሎኒስ ከሚባለው
ቀኝ ተገዢዎችን በፈረንሳይ መገበያያ ገንዘብ እንዲጠቀሙ ከመያስገድደው ወል አገሪቱ እንድትወጣ ያደርጋሉ። Aite successivement protectorat allemand, condominium franco-britannique, territoire sous tutelle de la France, retrouve en ce jour du 27 avril 1960 sa liberté d'antan. በፈረንጆቹ 1963 13ኛው ቀን ላይ ፕሬዝዳንቱ ቶጎ የራሷን መገበያያ እንድታሳትም ባደረጉ በአራተኛው ቀን ኢቴነኛ ሽምቤ በሚባለው ቅጥረኛ የፈረንሳይ ወታደሮችን በሚመሩ ነፍሰ ገዳይ ተጣቂዎች በጥይት ተደብድበው ይገደላሉ። ሀገሬን ከኢኮኖሚና ከፖለቲካ ባርነት ነፃ ላውጣ ያሉት ሩቃሳቤው በህዝብ የተመረጡ የመጀመሪያው የቶጎ ፕሬዝዳንት ባጭሩ ተቀጩ። ኢቴነኛ ሽምቤ በጊዜው ለፈጸሙት የግድያ ተልእኮ ከፈረንሳይ ኤምባሲ በገንዘብ ወሮታ መቀበላቸው ይነገራል። ማሊ በ1962 አጋማሽ ነፃ የወጣችው ማሊ የመጀመሪያው ፕሬዝዳንቷ ሞዲቤ ኬታ 12 ከቅኝ ነፃ የወጡ የአፍሪካ ሀገራት ከመጠቀሙበት መገበያያ ሀገራቸውን ለማላቀቅ ይወስናሉ። ሶሻሊስት ነኝ ለሚሉት ኬታ ከዚህ መሰሉ የፈረንሳይ ጥገኝነት ነፃ መውጣት እጅግ አስፈላጊ ነበር። ይሁን እንጂ ኬታ ልክ እንደ ቶጎ መሪ ኦሎምፒዮ ያለጣን የተደገሰላቸው 1968 ላይ የፈረንሳይ ወታደር በነበሩት ሙሳ ትራውሬ መሪነት ኬታ መፈንቅለ መንግስት ተደረገባቸው። በዛ አፍሪካውያን ከቅኝ ግዛት ለመውጣት በሚውተረተሩበት ዘመን ልክ እንደዚህ ሁሉ ፈረንሳይ ቀጥረኛ ባንዳዎችን በመጠቀም ከቃሏ እንውጣ ያሉ የአፍሪካ መንግስታትን ስታስገለብጥ ነው የኖረችው። በ1966 የመጀመሪያ ቀን የማዕከላዊ አፍሪካ ሪፐብሊክ የመጀመሪያው ፕሬዝዳንት ዴቪድ ዳኮ በፈረንሳይ የቀድሞ ወታደርና ወደር የለሽ አምባገነን በጆን ቤዴል ቦካሳ የመንግስት ግልበጣ ተደርጎባቸዋል። 1966 ላይ የመጀመሪያው የቡርኪና ፋሶ ወይም የቀድሞዋ አፐር ቮልታ ፕሬዝዳንት ሞሪስ ያሚ ኦጎ የፈረንሳይ ወታደር በነበሩት በአቡበከር ሳጉሌ ለማዚን አማካይነት ተገልብጠዋል። በ1977 የቤኒኑ የመጀመሪያው ፕሬዝዳንት ሁበርት ማጋ በፈረንሳይ የጦር ትምህርት ቤት በሰለጠነው የራሳቸው የግል ጠባቂ ማቲዩ ኬሬኮ ከመንበር ተፈንቅለዋል። ከቅኝ ግዛት ማክተም ወዲህ በ50 ዓመታት በ26 የአፍሪካ ሀገራት 67 ጊዜ መፈንቅለ መንግሥት ተደርጓል። 16ቱ የፈረንሳይ የቀድሞ ቅኝ ተገዢ ሀገራት ናቸው። በአህጉር አፍሪካ ፈረንሳይ የምትፈጽመው ኃጢአት እንዲህ የበዛ ነው። አገሪቱ መንቻካዋ ቅኝ ገዢ የሚል ተቀጥላ ስም የተሰጣት ሲሆን በአፍሪካ ሀገራት የምታፈሰው ደምና የምትፈጽመው ወንጀል አይነትና ገልጽ እልፍ ነው። ፈረንሳይ በቅኝ ግዛት ኪራይ ውል መሠረት ከ14 የአፍሪካ ሀገራት አሁንም ድረስ በየዓመቱ 500 ቢሊዮን ዶላር ተሰበስባለች። በአሁኑ ወቅት 14ቱ የአፍሪካ የቀድሞ ቅኝ ተገዢዎች 83% የሚደርሰውን የውጭ ገንዘብ ክምችታቸውን በፈረንሳይ የገንዘብ ሚኒስቴር ስር በሚመራው የፓሪስ ማዕከላዊ ባንክ እንዲያስቀምጡ ይገደዳሉ። የፈረንሳዩ የቀድሞ መሪ ዣክ ሺራክ ያለአፍሪካ ፈረንሳይ ተሽቀንጥራ ወደ 3ኛው የዓለም ሀገራት ጎራ በገባች ነበር ሲሉ ተናግረዋል። ከርሳቸው የቀደሙትና ይህን መሰሉ አፍሪካን የመበዝበዙ ሥራ ለፈረንሳይ የቱን ያክል ጠቃሚ እንደሆነ የተገነዘቡት ፕሬዚደንት ፍራንሷ ሚተራን በበኩላቸው ያለአፍሪካ ፈረንሳይ በ21ኛው ክፍለ ዘመን አንዳችም ታሪክ አይኖራትም ብለዋል። የፈረንሳይን ብዝበዛና ዘላለማዊ ቅኝ ተገዥነት እምቢኝ ያለ የአፍሪካ መሪ አንድ በአንድ ተለቅሞ ተገድሏል ወይም በረቀቀ መንገድ ከስልጣን ተወግዷል። ይህም ባርነት የተቀበሉ መሪዎች ግን ሽልማትና ሹመት ሲጨመርላቸው ነው የታየው። አፍሪካውያን የቀድሞ የፈረንሳይ ቅኝ ተገዥ አገራት መሪዎች ይህን ፈርተው ፈረንሳይ ያዘዘቻቸውን እየሆኑ ይኖራሉ። በቃ የአፍሪካ አገራት ልክ እንደዚህ ለመረጣቸው ሕዝብ ሳይሆን ለፈረንሳይ ፍላጎት እያደሩ ነው በስልጣን የሚቆዩት። የሴኔጋሉ የቀድሞ መሪ ሊዮፖልድ ሴዳር ሴንጎር አገራቸው በአውሮፓውያኑ 1958 ነፃ ስትወጣ
ህዝብ የነጻነትን ይፈልጋል ይሁን እንጂ ከፈረንሳይ ጋር ወዳጅነታችን ሳይሻከር እንለያይ በማለት ከቀኝ ገዣቸው ጋር አንዱል ለመጀመሪያ ጊዜ አሰሩ። ከዛን ጊዜ አንስቶ ግን ፈረንሳይ ነጻ የሚወጡ የአፍሪካ ተገዦቿን በወረቀት ብቻ ነው ነጻነታቸውን የምትቀበለው። አገሪቱ ለመተረክና ለመስማትም የሚከብድ ይዘት ያለው ስምምነት ቀኝ ተገዢዎቿን እንዲፈርሙ ታስገድዳለች። በዚህ ውል መሰረትም ያስፈራራች ለዘላለሙ በእጅ አዙር ቀኝ ተገዛቸዋለች። ከፈረንጆቹ 1961 ጀምሮ የ14 አፍሪካ ሀገራትን የውጭ ገንዘብ ክምችት በቁጥጥር ስር አውላለች። ቶጎ፣ ሴኔጋል፣ ኮት ዲቯር፣ ማሊ፣ ኒጀር፣ ካሜሮን፣ ማዕከላዊ አፍሪካ ሪፐብሊክ፣ ቻድ፣ ኮንጎ ብራዛቪል፣ ኢኳቶሪያል ጊኒ፣ ጊኒ ቢሳው፣ ቡርኪና ፋሶ፣ ቤኒን እና ጋቦን በዚህ ይጠቀሳሉ። ከአውሮፓውያኑ 1804 ጀምሮ እስከ 1947 ድረስ ለአንድ ክፍለ ዘመን ተኩል ፈረንሳይ ሃይቲን 21 ቢሊዮን ዶላር አስከፍላታለች። አገሪቱ ይህን ያደረገችው የሃይቲ ባሪያዎች ነጻ በመውጣታቸው የባሪያ ንግዴ ለኪሳራ ተዳርጓል በሚል ነው። አሁን ግን ተረኞቹ የአፍሪካ ሀገራት ናቸው። በቀኝ ግዛት ዘመን ለሰራሁት መሰረተ ልማት ኪራይ ክፈሉ በሚል ሀብታቸውን ትግጣለች። አስራ አራቱ የአፍሪካ ሀገራት በፈረንሳይ ማዕከላዊ ባንክ ከሚያስቀምጡት ከ80 በመቶ በላይ የውጭ ገንዘብ ክምችታቸው ውስጥ ከ15 በመቶ የበለጠ እንዲያንቀሳቅሱ አትፈቅድላቸውም። ተጨማሪ ገንዘብ ከፈለጉም ከራሳቸው ተቀማጭ ላይ እንዲበደሩ ታደርጋለች። ብድሩም የሚገኘው በልመና ሲሆን ከጥቅል ገቢያቸው ከ20 በመቶ የሚበልጥ እንበደር ካሉ ድምፅም በድምፅ የመሻር መብቷን ተጠቅማ የራሳቸውን ገንዘብ አላበድርም ልትላቸው ትችላለች። ፈረንሳይ በአፍሪካውያን ላይ የምትፈጽመው ግፍ ስፍር ቁጥር የለውም። ማንኛውም አይነት የተፈጥሮ ሀብት ወይ ማዕድን በአፍሪካ የቀድሞ ተገዢዎቿ ውስጥ ቢገኝ ለመግዛት የቅድሚያ ይሰጣታል። ሀብታቸውን ለሌላ ወገን የሚሸጡትም ፈረንሳይ ካልፈለገችው ብቻ ነው። አፍሪካውያኑ አገራት ሌሎች ግዳጆችም አሉባቸው። ፈረንሳይኛ ቋንቋን ብሔራዊ መግባቢያቸው አድርገው ለትምህርትና ለሥራ ከማዋል ጀምሮ የፈረንሳይን ገንዘብም መጠቀም ይኖርባቸዋል። በማንኛውም የመንግስት ግዢ ወይም ጨረታ ፈረንሳይ ቅድሚያ ይሰጣታል። አንድ ችግር ወይም ኮሽታ ቢፈጠር ፈረንሳይ ቀድማ ጦር የማስፈር ስልጣን ተሰጥቷታል። አገሪቱ አንድ ነገር ቢገጥማት ወይም ዓለም አቀፍ ችግር ቢከሰት አብረዋት ሊሰለፉ ግዴታ አለባቸው። ዓመታዊ የበጀት ሪፖርት ካላቀረቡ ስባሪ ገንዘብ አያገኙም። ያለ ፈረንሳይ ፍቃድ ከሌላ ሀገር ጋር አንዳችም ወታደራዊ ወዳጅነት አይመሰረቱም። የነዚህ አፍሪካ ሀገሮች የትምህርት የኢኮኖሚና የአስተዳደር ስርዓት የፈረንሳይን መልክ መያዝ ይኖርበታል። ወታደራዊ ስልጠና ወይም ቁሳቁስ መሸመቻ ገንዘብ የሚያገኙትና የሚገዙት ከፈረንሳይ ብቻ ነው። ይህን መሰል ይዘት ያለው ሌላ ዘገባ የሚያስነብበው አፍሪካን አፕዴት የዜና ምንጭ በበኩሉ የኮትዲቯር መንግስት ሀገር የሚመራው ለፈረንሳይ ኪራይ በሚከፈልበት ቤተ መንግስት ውስጥ ተቀምጦ እንደሆነ ነው። የቀድሞ ፕሬዝደንት ሎራን ባግቦ የፈረንሳይን ተጽዕኖ ከኮትዲቯር ለማስወጣት ተንጠራሩ። የፈረንሳይ ታንኮችና የጦር ሄሊኮፕተሮች አቢጃንን ወረሯት። በፈረንጆቹ 2006 ተቃውሞ ባሰማባቸው የኮትዲቯር ህዝብ ላይ የፈረንሳይ ወታደሮች በመተኮስ 65 ያልታጠቁ ሰዎችን ገድለው 1200 አቆሰሉ። በባግቦ ላይ መፈንቅለ መንግስት በማድረግም አላሳን ኦታራ የተባሉ ወዳጃቸውን በቦታቸው ሾሙ። ይባስ ብሎ ደግሞ ግጭቱ ሲከሰት የፈረንሳይ ዜጎች ንብረት ወድሟል በሚል ሀገሪቱ ዕዳ እንድትከፍል የፓሪሱ መንግስት አስገደደ። የፈረንሳይ ቅኝ ተገዥ የነበሩ የአፍሪካ ሀገራት አሁንም ከፓሪስ ፖለቲካ መዳፍ አልወጡም። በፈረንጆቹ 2017 የአፍሪካ ህብረት ተለዋጭ ሊቀመንበር የነበሩት የጊኒው ፕሬዝደንት አልፋ ኮንዴ ፈረንሳይ በአፍሪካ ሀገራት ጉዳይ ጣልቃ ትገባለች ሲሉ ክስ አሰሙ። አልፋ ኮንዴ አፍሪካውያን በጅምላ ፈረንሳይን የሚያገል የጋራ እርምጃ እንውሰድ ሲሉም ጥሪ አሰምተው ነበር። ምን አይነት እጣ ይጠብቃቸው ይሆን የሚለው ጉዳይ አሳሳቢ ሆኖ ነበር የቆየው። ብዙም አልዘገየ፣ የፈረንሳዮች የበቀል በትር በ2021 ተከተለ። አልፋ ኮንዴ በራሳቸው ጠባቂዎችና የሪፐብሊኩ ዘብ አባላት ከስልጣን ተወግደው እስር ቤት ተወረወሩ። የ84 ዓመቱ አልፋ ኮንዴና
26 ባለስልጣኖቻቸው ዛሬ ታስረው ፍርድ ቤት እየተንከራተቱ ሲሆን የሚጠብቃቸው ምን እንደሆነ አይታወቅም። አልፋ ኮንዴ በፈረንሳይ ላይ አፍሪካውያን ተባብረን እርምጃን ንውሰድ ባሉ በሶስት ዓመቱ ማለትም በ2020 ምርጫ ይደረግ ነበር። አፍሪካውያን መሪዎች ቅኝ ገዢዎቻቸውን የሚያብጠለጥሉትን ያክል ላጥቃቸው ብሎ ለተነሳ ጠላትም የተመቻቹና ብዙ ችግር በጉያቸው የታቀፉ ናቸው። የአፍሪካ መሪዎች በተለይ ለስልጣን መስገብገባቸውና በሙስና መዘፈቃቸው ለጠላቶቻቸው እጅግ የተመቹ ተጠቂ ያደርጋቸዋል። አልፋ ኮንዴ ለሶስተኛ ዙር ለፕሬዝዳንትነት ካልተወዳደርኩ ብለው ህገ መንግስት ለማሻሻል ተነሱ። ይህ ደግሞ ከራሳቸው ህዝብ ጋር አጣላቸው። ከባድ ተቃውሞ ተነሳባቸው። እርሳቸው ግን ምንም ሳይመስላቸው በደም በጨቀየ ተቃውሞ ውስጥ ምርጫው እንዲካሄድ አደረጉ። ሆኖም ተቃዋሚያቸው ሴሉ ዳሊን ዲያሎ በ59.5 ድምጽ ማሸነፋቸው ተረጋገጠ። የጊኒ ምርጫ ውዝግብ ባለየበትና አገሪቱ በፖለቲካ ቀውስ በመተታመስበት ወቅት ኮሎኔል ማማዲ ዱምቦያ አድብተው ብቅ አሉ። የሪፐብሊኩን ዘብ የሚመሩት የጦር መኮንኑ ፕሬዝዳንት አልፋ ኮንዴን ከስልጣን በማውረድ የአገሪቱ ጊዜያዊ የሽግግር መሪ መሆናቸውን አወጁ። ከዚህ ሁሉ የጊኒ ምስቅልቅሎች በስተጀርባ ያሉት እጀረጃጅቦቹ ፈረንሳዮች ግን ከሰሞኑ በሰላማዊ መንገድ መሪያቸውን ፕሬዝዳንት ኢማኑኤል ማክሮንን ዳግም ሲመርጡ ታይተዋል። አፍሪካውያን ላለመገዛት መጋጋጣቸው የማያዋጣ መንፈራገጥ መሆኑን ፈረንሳዮች ዛሬም ጊኒን በመደቆስ ለሌሎች ትምህርት ሲሰጡ እናገኛለን። ይህ ሁሉ የፈረንሳይ የጭቆና ቀንበር ከአፍሪካ መቼ እንደሚነቀል ደግሞ ማንም አያውቅም። ዛሬም ቢሆን ፈረንሳይን የተተናኮለ የቀድሞ ቅኝ ተገዢ አፍሪካዊ የእጁን እንደሚያገኝ ፓሪሶች ከጊኒ እስከ ቡርኪና ፋሶ በእጅ አዙር በቀላቸው እያሳዩን ነው። ፈረንሳይ በቅኝ ተገዢ የአፍሪካ ሀገራት ላይ የምታራምደው ፖለቲካ በአውሮፓውያኑ 2017 ሃምቡርግ ጀርመን የቡድን 20 አባል አገሮች ስብሰባ ድግስ ላይ አወዛጋቢው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን የሚያደርጉት የፊት ለፊት ግንኙነት ከሁሉ ይጠበቅ ነበር። ጉባኤው የገጠመው ከፍተኛ የህዝብ ቁጣና ተቃውሞም ይጠቀሳል። ጉባኤው ሌላም አነጋጋሪ አጋጣሚ አስተናግዷል። ኤንፒአር ሬዲዮ እንደዘገበው አንድ የኮት ዲቯር ጋዜጠኛ አፍሪካን ከደህንነትና ቸነፈር ለማውጣት በሁለተኛው የዓለም ጦርነት ማግስት ለአውሮፓ የተደረገውን የማርሻል ፕላን አይነት የኢኮኖሚ ድጋፍ እቅድ ለምን አይሰጥም የሚል ጥያቄ ወረወረ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለዚህ ጥያቄ የሰጡት ምላሽ አነጋጋሪ ነው። የአፍሪካ ችግር ከዛ ፍጹም የተለየና ጥልቅ ነው። ዛሬ ላይ የአህጉሪቱ ችግር ኋላቀርነት ነው። መንግሥት አልባነት፣ የዲሞክራሲያዊ ሽግግር ችግርና የህዝብ ብዛት በሰፊው ተንሰራፍቷል። በአንዳንድ የአፍሪካ ሀገሮች እናቶች 7 እና 8 ልጆች ነው የሚወልዱት። በአፍሪካ የድንበር ቁጥጥር መላላት፣ ሕገ ወጥ የሰዎችና የጦር መሳሪያ ዝውውር፣ አክራሪነትና ሃይማኖታዊ ነውጠኝነት ተስፋፍቷል በማለት ማክሮን ዘረዘሩ። ይህ የማክሮን ንግግር በብዙዎች ዘረኛ አገላለጽ በሚል ተመነዘረ። ንግግሩ በብዙ መልኩ ትክክል ቢሆንም የአፍሪካን ተጨባጭ ሁኔታ የሚያመላክት እንዳልነበር ይጠቅሳል ኤንፒአር በዘገባው። አፍሪካ 54 የተለያዩ ሀገራትን የያዘች ሆና ሳለ ማክሮን ግን አህጉሪቱን በአንድ ለመጨፍለቅ ሲሞክሩ ታይተዋል። በ1884 የነበሩት የፈረንሳይ ቅኝ ግዛት ዘመቻ አቀንቃኝ ዡልስ ፍራንሷ ፌሪ የስብዕና ብልጫ ያላቸው ዘሮች ዝቅተኛ ነገዶችን የመግዛት መብት አላቸው የሚል የተሳከረ ፍልስፍና ያራምዱ ነበር። ፈረንሳይ የምታደርገውን የቅኝ ግዛት ዘመቻ ስልጣኔን የማስፋፋት ተልእኮ ሲሉም ቡራኬ እንደሰጡት ይጠቀሳል። ይኸውና የዛሬው የፈረንሳይ መሪም ያንን በሚያስታውስ መንገድ የአፍሪካ ችግር አለመሰልጠን ነው ሲሉ አወጁ በማለት ኤንፒአር በዘገባው አስፍሯል። በርካታ የአፍሪካ ሀገራት የህዝብ ቁጥር እድገት ፍጥነትን ቀንሰዋል። አንዳንድ ሀገሮች ደግሞ በዓለምም ፈጣን የሚባል የኢኮኖሚ እድገት እያስመዘገቡ ነው። ይሁን እንጂ አፍሪካ በምን መንገድ ትደግ ለሚለው ጥያቄ የፈረንሳዩ መሪ ኢማኑኤል ማክሮን
በድንቁርናና ኋላቀርነት ተዘፍቃ እንዴት የሚል ሆነ መላሻቸው ይላል ዘገባው። እስከ 1960ዎቹ የመካከለኛና ምዕራብ አፍሪካ ሀገሮችን በቅኝ ግዛት ደፍቃ ያዘች እስካሁንም ብዙ የቀድሞ ቅኝ ተገዦቿን የምትበዘብዘውና በአንዳንድ ሀገሮች ከፍተኛ ጭፍጨፋ ያደረሰችው ፈረንሳይ ናት። ማክሮን በ2017 አልጄሪያ ላይ ባሰሙት ንግግር ቅኝ ግዛትን በሰባይነት ላይ የተፈጸመ ወንጀል ሲሉ ነበር የኮነኑት። በአፍሪካ ላይ ይህን መሰል ኃጢአት ስትፈጽም የኖረችን ሀገር የሚመሩት ማክሮን መልሰው አፍሪካ ላለማደጓ ተጠያቂው ድንቁርና ነው ሲሉ ተደመጡ በማለት ዘገባው የማክሮንን ንግግር በሰፊው ይተቻል። ፈረንሳይ በአፍሪካ ላይ የቅኝ ግዛት ቀንበር በመጣል አህጉሪቱን ሲዘርፉ ከኖሩ አገራት መካከል ዋነኛዋ ናት። አገሪቱ ቅኝ ግዛቻቸውን 14 የአፍሪካ አገራትን ሲኤፍኤ በሚል ውል የገንዘብና የኢኮኖሚ ብዝበዛ እየፈጸመችባቸው ትገኛለች ይላል ዋሽንግተን ፖስት በአንድ ዘገባው። ፕሬዚዳንት ማክሮን አፍሪካውያንን ከመወንጀላቸው በፊት አገራቸው በአህጉሪቱ የምትፈጽመውን ወንጀል ማስቆም ይገባቸዋል። አገሪቱ የአፍሪካ ሀገራትን የውጭ ምንዛሬ ክምችት አንቃ ይዛለች። በሌላም በኩል በአፍሪካ ሀገራት ወታደር ከማስፈር የዘለለ ስታደርግ አትታይም። የምታሰፍራቸው ወታደሮችም ቢሆኑ በአፍሪካ ሰላም ከማውረድ ይልቅ የወሲብ ወንጀል ፈጸሙ የሚል ስሞታ ይሰማባቸዋል። ይህን መሰል ክስ የሚቀርብባት ሀገር አፍሪካን ቀድማ ከመተቸት ይልቅ በአህጉሪቱ ላይ የምትከተለው ፖሊሲ አዋጭ መሆን አለመሆኑን ትፈትሽ በማለት ዘገባው ይመክራል። በዚህ ጉዳይ ላይ ሰፊ ዘገባ ያስነበበን ፎረም ፖሊሲ በበኩሉ የአፍሪካ ችግር ድንቁርና ነው ብሎ መናገር ኃጢአቱ ምንድን ነው? እንዴትስ ዘረኛ ሊያስብል ይችላል ሲል ይጠይቃል። ከአፍሪካ 54 ሀገራት ውስጥ በ19ኙ አንዲት እናት የምትወልደው ልጅ ብዛት ከአምስት ይበልጣል። በ36 ሀገራት ደግሞ የወሊድ ምጣኔ ከአራት በላይ ነው። ይህ ሲታይ የማክሮን የአፍሪካ የህዝብ ቁጥር መጨመር አደጋ አለው ማለታቸው ተቀባይነት ይኖረዋል። 233 ሚሊዮን ህዝብ በምግብ እጥረትና በረሃብ ለሚሰቃዩባት አህጉር ይህ በጣም አስጊ ነው። እንደ ፎረም ፖሊሲ ዘገባ በአህጉሪቱ የኢኮኖሚ እድገትና የህዝብ ቁጥር እድገት አለመመጣጠኑን የቅርብ ጊዜ የዓለም ባንክ ጥናት ያረጋግጣል። ከዚህ ተነስተን ደግሞ አፍሪካ እያበበችን የሚለው ተረት ተረት ከንቱ ህልም መሆኑን መናገር እንደሚቻል ነው ፎረም ፖሊሲ የዘገበው። በዓለማችን ለአደጋ ተጋላጭ ከሚባሉ 20 ሀገራት መካከል 14ቱ አፍሪካውያን ናቸው። ከነዚህ ደግሞ ኢትዮጵያን ጨምሮ ኤርትራ፣ ሱዳን፣ ናይጄሪያና ዚምባብዌ ይጠቀሳሉ። የሞ ኢብራሂም ፋውንዴሽን በ2016 ባደረገው ጥናት 2/3ኛውን የአህጉሪቱን ህዝብ በሚይዙ 33 ሀገራት ውስጥ የህግ የበላይነትና ደህንነት ማሽቆልቆሉ ተረጋግጧል። እነዚህ ሁሉ ተያያዥ ችግሮች ደግሞ ማክሮን እንዳሉትም ለአህጉሪቱ ችግር ናቸው። ቀዝቃዛው የዓለም ጦርነት ባከተመበት 1989 በአፍሪካ የምርጫ ዴሞክራሲ ስርዓትን የሚከተሉ አገራት ሁለት ብቻ ነበሩ። በ2007 ይህ ቁጥር ወደ 24 ቢያድግም ዛሬ ላይ ምርጫና ዴሞክራሲን ያሰፈኑ አገራት 20 ናቸው። በአህጉሪቱ ስልጣን ለተተኪ መልቀቅ ቀርቶ መንግስታት አገዛዛቸውን ወደ ኢ-ዴሞክራሲያዊነት ሲቀይሩት ይታያል ይላል ዘገባው። ለዚህ ሁሉ አህጉራዊ ድቀት ሊተች የሚገባው ታዲያ ማን ነው ሲል የሚጠይቀው ፎረም ፖሊሲ አህጉሪቱን አብለጭልጫው ለማቅረብ የሚሞክሩ የችግሩ ቀጥተኛ ተጠያቂ የሆኑ ገዢዎች ወይስ አንድ ነጭ የፈረንሳይ መሪ በማለት ኮርኳሪ የውይይት ርዕስ ያነሳል። የአፍሪካ ምሁራን የፈረንሳዩን መሪ ንግግር ከመፍተል አልፈው የአህጉሪቱን ችግሮች መሰረት ወደ መመርመሩ ቢገቡ እንደሚሻልም ዘገባው ይጠቅሳል። የአፍሪካ መሪዎች ቅኝ ግዛት እንዳደህያት በመጥቀስ በምዕራባውያን ላይ ጣት ሲቀስሩ ይታያል። አፍሪካ በቅኝ ግዛት መጎዳቷ አያከራክርም። ይህ ግን ለሁሉም ችግር በምክንያትነት ለመቅረብ አይችልም ይላል ዘገባው አተታውን ሲቀጥል። ሲንጋፖር፣ ማሌዥያና ታይዋንን የመሰሉ የደቡብ እስያ ሀገራትም ልክ እንደ አፍሪካ በቅኝ ግዛት ቀንበር ስር አሳልፈዋል። ይሁን እንጂ እነዚህ ሀገሮች ከቅኝ ግዛት ማክተም በኋላ ለማደግና ለመበልጸግ አልተቸገሩም። በነዳጅ የከበሩት እንደ ኩዌት፣ ኳታርና የተባበሩት አረብ ኤምሬት ያሉ የአረብ ሀገራትም ቅኝ ተገዝተዋል።
ይሁን እንጂ አሁን ምዕራባውያኑን ጭምር የሚያስቀና እድገት አምጥተዋል። ከሳራ በታች ካሉ የአፍሪካ ሀገራት ሶስተኛዋ ትልቅ ነዳጅ አምራች ሆነችውና 1.2 ሚሊዮን ህዝብ ብቻ ያላት ኢኳቶሪያል ጊኒን ለመበልጸግ የከለከላት ማን ነው ሲል ፎረን ፖሊሲ በዘገባው ይጠይቃል። አፍሪካ 54 እንጂ አንድ ሀገር አይደለችም። ችግሯም በዛው ልክ የበዛ እንጂ አንድ አይነት ነው ተብሎ ሊፈረጅ አይችልም። የብዙዎቹ ሀገሮች ሰፊ ድህነት፣ የኢኮኖሚ ልዩነት፣ ሙስና፣ ደካማ ተቋማት፣ አቅመ ቢስ መንግስታዊ አስተዳደርና የህዝብ ቁጥር ማሻቀብ ጎልተው የሚታዩ ችግሮች መሆናቸው አይካድም። በዚህ ሁሉ የተነሳ ስለ አፍሪካ የሚሰነዘሩ ትችቶችን መከላከል ለአህጉሪቱ ምንዱባን ህዝብ መፍትሄ ነው ተብሎ አይታመንም። የሚያበሳጭ ቢሆንም ስለ አፍሪካ ክፉን አጭሆ የሚያወሩ ወገኖች መኖራቸው አይካድም። ይሁን እንጂ ለእነዚህ ትችቶች አፍሪካውያን መልስ መስጠት ያለባቸው በስሜት በመንጫጫት ብቻ ሳይሆን በተግባር በማደግና በመበልጸግ ነው በማለት ፎረን ፖሊሲ ሐሳብ ይሰጣል። ኢማኑኤል ማክሮን በቡድን 20 ስብሰባ ላይ የአፍሪካ ዋነኛ ችግር ድንቁርናና አለመሰልጠን ነው ብለዋል። ይህን የሚያሳዩ የቪዲዮ ማስረጃዎችን አንዳንድ መገናኛ ብዙሃን አድርመውና ቆራርጠው ቢያሰራጩም ጉዳዩ ግን ዘረኛ ነው በሚል የዓለም መነጋገሪያ ሆነ። ማክሮን ያሰሙት ንግግር በፖለቲካ ምሁራን ሲመረመር የፈረንሳይን የቀደመ ኃጢአት ለማጠብ የተሰጠ ዘረኛ አስተያየት ሆኖ ተገኘ ይላል በዚህ ጉዳይ ላይ የዘገበው ዘ ኢንዲፔንደንት የዜና ምንጭ። ዘገባው እንደሚጠቅሰው ከሆነ የማክሮን አስተያየት በብዙዎች ዘንድ ከቅኝ ግዛት ኃጢአት ለመሸሽ የተደረገ ጥረት ሆኖ ነው የተቆጠረው። ሩሲያ ቱዴይ የዜና ምንጭ በበኩሉ የፈረንሳዩ መሪ አገራቸው በአፍሪካ ላይ የፈጸመችውን ብዝበዛና ጭቆና የካደ አስተያየት ሰጡ ሲል ነው ጉዳዩን የገለጸው። አፍሪካ ለምትገኝበት ኋላ ቀርነት ፈረንሳይ የፈጸመችው የቅኝ ግዛት ብዝበዛ ሳይሆን የሴቶች የወሊድ ምጣኔ ዋነኛ ምክንያት ሲደረግ ታየ በማለት ማክሮንን ይተቻል። በቅርብ ጊዜያት ኢማኑኤል ማክሮን በአፍሪካ ጽንፈኝነትና ሽብርተኝነትን ለመዋጋት ጦር በመላክ ጭምር ለምዕራብ አፍሪካ ሀገራት ድጋፍ እንደሚደረግ ቃል ገብተዋል። እኚሁ መሪ በአፍሪካ የተፈጸመው ቅኝ ግዛት ሰብአዊ ወንጀል ስለመሆኑ በይፋ ሲናገሩም ተደምጠዋል። ፕሬዝዳንቱ ይህን በተናገሩበት አንደበት ግን ለአፍሪካ ድቀት ቅኝ ግዛት የነበረውን ድርሻ ረስተው አህጉሪቱን ድንቁርና የነገሰባት አሉ። ፈረንሳይ በአፍሪካ አስከፊዋ ቅኝ ገዢ ሆና ሳለ መሪዋ ማክሮን ግን ይህን ወደ ጎን ብለው አልሰለጠነችም ሲሉ ተናገሩ። አውሮፓዎች ወይም ምዕራባውያን ለአፍሪካ ግድ ኖሯቸው አያውቅም። ከፈረንሳዮችም ከዚህ የተለየ ነገር መጠበቅ ሞኝነት ነው። ዘንድሮ በተካሄደ ምርጫ ኢማኑኤል ማክሮን ዳግም ፕሬዝዳንት የመሆን ዕድል አግኝተዋል። ስለ አፍሪካ ባደረጉት ንግግርም ሆነ ስለ አፍሪካ ባላቸው አመለካከት የፈረንሳይ መራጭ ይፈርዳቸዋል ብሎ መመኘት ሞኝነት ነው። አፍሪካ ዛሬም ቢሆን ከምዕራባውያን የእጅ አዙር ቅኝ ተገዥነት ነፃ ካልወጣች በስተቀር ደግሞ በምዕራባውያን ዘንድ የሚንጸባረቀው ንቀትና ዘረኝነት ይቀጥላል።